በለሚ ኩራ ክፍለ ከተማ ወረዳ 14 በተለምዶ የካባዶ በሚባለው ስፍራ ኃይለ ስላሴና ጓደኞቹ የብረትና ድንጋይ ቅርጻ ቅርጽ ማምረቻ ህብረት ስራ ሽርክና ማህበር ስራ አስኪያጅ የሆነው አቶ ኃይለ ስላሴ ጣሰው አምስት ሆነው የመሰረቱት ድርጅቱ በከፍተኛ የውጭ ምንዛሪ የሚገቡ የግንባታ ግብዓቶችን በሀገር ውስጥ በማምረት ውጤታማ ስራ እየሰሩ መሆኑን ይገልጻል። በዝቅተኛ ካፒታል የተነሳው ድርጅቱ አሁን ላይ 10 ሚሊዮን ብር መድረሱን ይናገራል። የተለያየ የሙያ ዘርፍ ውስጥ ነው የተውጣጣ ነው። ለውጭ ግድግዳ ማስዋቢያ ነው እና ድንጋዩ ተቆርጦ ነው የዚህ አይነት ቅርጾችን የሚሰጠው። ከውጭ ከሚመጣው ያማረ ነው። ዶላር ምንዛሬን ያስቀራል። ተኪ ምርት ነው። እነ ኳርትዝን፣ ቀለምን፣ ሴራሚክ፣ ማርብል ከውጭ ሊመጡ የሚችሉ ነገሮችን ሙሉ በሙሉ ተክቶ መቀጠል የሚችል ምርት ከውጭ በፋብሪካ ተቀነባብረው ከሚመጡ ምርቶች በእጅጉን ባነሰ ዋጋ ነው ለተጠቃሚው የሚደርሰው። በካፒታል ከ10 ሚሊዮን ብር በላይ የሚገመት በፊክስድ አሴት ደርሷል። ኃይለ ስላሴና ጓደኞቹ የብረትና ድንጋይ ቅርጻ ቅርጽ ማምረቻ ህብረት ስራ ሽርክና ማህበር ውስጥ የሚሰሩ ባለሙያዎችም ከተፈጠረላቸው የስራ እድል ባሻገር የስራ ክህሎት እንዲያዳብሩ እንዳስቻላቸው ተናግረዋል። በፊት ብዙም ብርም አላገኝም፣ ያው የሚያገኝም የተወሰነ ናት። አሁን እዚህ ከመጣ ቢያንስ በሳምንት በቃ 2000 ከዛ በላይ ያገኛለሁ። በወር ቢያንስ እስከ 3000 ቆጥባለሁ። ዛሬ በቃ ሙያውን ራሱ እኔ ይጠቅሞኝ ሌላ ቦታም ብሄድ አሁን ከዚህም ቢወጣ ማለት ነው ስራም ሙያም ይጠቅመኛል። በሙያ እየሰራን ነው ማለት ነው። ከዚህ በፊት አሁን አርማታ ምናምን ነው የምንሰራ። 300 ነው የምታገኘው። አንድ ቀን ትሰራለህ፣ አንድ ቀን አሰራም። አታ አይሆን ለቤት ኪራይም አይሆን። ከእኔ ተርፎ ለቤተሰቦቹ ተርፋለሁ። አሁን ቅርጽም አወጣለሁ፣ ሁሉም አወጣለሁ። ግሬንደር ምናምን እንደዚህ ጉሩብ ልምድ አለ፣ እውቀት አለ፣ ገቢም አለ። አሁን ላይ ለ40 ዜጎች የስራ እድል የፈጠረው ማህበር የመስሪያ ቦታና ተያያዥ ችግሮች ፈተና እንደሆኑበት የማህበሩ ስራ አስኪያጅ አቶ ኃይለ ስላሴ ጣሰው ይናገራል። 40 ሰው ቀጥሮ ያስተዳድራል። በዚህ ሁኔታ ላይ ነው ያለ ነው። መቆሚያ እስክናጣ ሰው በሰው ላይ ተደራርበን እየሰራ ነው ያለ ነው። ዋናው ቦታ ነው እና በደንብ ቦታ ቢያመቻችልን። ብድር አቅርቦቱ አለ፣ ግን ፕሮሰሱና የሚጠይቁት የምንሄደውን መንገድ ቢያሳጥሩልን። የለሚ ኩራ ክፍለ ከተማ ምክትል ዋና ስራ አስፈጻሚና የስራና ክህሎት ጽህፈት ቤት ኃላፊ አቶ አስጨንቅ ብርሃኑም በክፍለ ከተማው አንቀሳቃሾች የሚነሱ የቦታና መሰል ጥያቄዎችን በዘላቂነት ለመፍታት ጅምር ስራዎች ስለመኖራቸው ተናግረዋል። በተለይም ከማስፋፊያ ጋር ተያይዘው የሚነሱ ጥያቄዎች በአጭር ጊዜ መፍትሄ ያገኛሉ ሲሉም ምክትል ዋና ስራ አስፈጻሚው አክለዋል። በድንጋይ ጠረባ ምርትና ቅርጻቅርጽ ላይ የተሰማሩት የያዙት ቦታ ሲታይ ሰፊ ነው፣ ግን ደግሞ የስራው ባህሪ ሰፋ ያለ ቦታ ይፈልጋል። ሮ ማቴሪያሉ መጥቶ መከማቸት አለበት። ሰፊ ቦታ ላይ ሰፊ የሰው ኃይል ተሰማርቶ መስራት መቻል አለበት። እነዚህ የሚሰሩ ስራዎች ሲታዩ በርከት ያለ የሰፋ ያለ ቦታ የሚያስፈልጋቸው መሆኑን አይተናል። ሌሎችም ጨርቃጨርቅና አልባሳት ላይም እንጨትና ብረታ ብረት ላይም የመጡ ጥያቄዎች አሉ። ትክክል ነው። ጥያቄያቸውን አክሴፕት አድርገናል። የመስሪያ ቦታ ማስተላለፍ እና ማስተዳደር ደንቡ ኦልሬዲ በአዲስ አበባ ከተማ ምክር ቤት ካቢኔ ቀርቦ ጸድቆ በአሁኑ ሰዓት ፍትህ ቢሮ የቁጥርና ደንብ ቁጥርና መመሪያ ቁጥር እንዲሰጠው ተላልፎ ያለበት ሂደት ነው ያለው። በለሚ ኩራ ክፍለ ከተማ ባለፉት 10 ወራት ከ24,000 በላይ ለሚሆኑ ዜጎች የስራ እድል መፈጠር ስለመቻሉ ክፍለ ከተማው አስታውቋል።